ይህ አዋዜ ነው። ባለፈው ማክሰኞ ዕለት ባራክ ሁሴን ኦባማ የዩናይትድ ስቴትስ አሜሪካ ፕሬዚደንት የኢራንን የኒውክሌር ቦምብ ሩጫ ለአንድ ለአስር ዓመት ያክል የሚያድህና ጫንቃዋን ያጎበጠውን ማዕቀብ የሚያነሳ ስምምነት አስደርገዋል። ሰላም ሰራው ሲሉም አውጀዋል። በመካከለኛው ምስራቅ ከሪያድ እስከ ቴላቪቭ የህልውና አደጋ የጋረጠችው ሺያ ኢራን በበኩሏ እውነትም ታሪክ ተሰራ ብላ ጨፍራለች። ውሎ አድሮ የኮሰመነ ካዝናዋን በመቶ ቢሊዮኖች የሚቆጠር ማዕቀብ እስረኛ ረብጣ ዶላር ሲያረሰርሰው ባህታዊ ጀርባውን በብረት ሰንሰለት እየገረፈ እንዳለው ወዮልሽ ሶሪያ፣ ወዮልሽ ሊባኖስ፣ ወዮልሽ ሪያድ፣ ወዮልሽ ሰንዓ፣ ወዮልሽ ባህሬን፣ ወዮልሽ ኢየሩሳሌም። ኢራን በሁሉም ቦታ ትኖራለች። በማክሰኞ ኦባማ ሰጥ ስምምነት ኢራን ከታሪካዊ የሽብር አዝማች ጠንቀኛ ሀገር ወደ ክልሉ አንቱና ጉምቱ የተባለች አድራጊ ፈጣሪ ክልላዊ ኃይል ትቀየራለች። ኢራን እስራኤልን የምታውክበት ሁለት ግንባሮች አሏት፤ በደቡብ ሐማስ፣ በሰሜን ሄዝቦላ። ነዳጇን ገበያ ላይ በማትረፍረፍ ገንዘብ ማፈስ ስትጀምር እነዚህ ኃይሎች የማይታጠቁት መሳሪያ አይኖርም። እስራኤልን መነሸር የተፋፋመ የዕለት እንጀራቸው ይሆናል ይላሉ ተመልካቾች። ስለዚህ እስራኤል ምን እያሰበችው ነው? በእርግጥ ስምምነቱ የኢራንን የኒውክሌር ህልመኛነት ለጥቂት ዓመታት የንፉቅቅ ያስኬደው ይሆናል። ምክንያቱም ዩራኒየም የማበልጸግ ደረጃዋ በእጅጉ ይቀነሳል። የተከማቸ ለጦር መሳሪያ ዝግጁ ሊሆን ወይም ደግሞ ለብቃት የተቃረበ ማንኛውም የዩራኒየም ክምችት ይወድማል። እንደዚሁም የዓለም አቀፉ የአቶሚክ ኤነርጂ ኃይል መርማሪዎች በተለያየ ጊዜ ኢራን ውስጥ እየገቡና እየወጡ ፍተሻ ያደርጋሉ። በዘላቂነት ግን ቦምቡን እንዳታገኝ አያግዳትም። ምክንያቱም ሰላማዊ የኒውክሊየር ምርምር ስራዋን አላግድም፣ መሠረተ ልማቶቹን በሙሉ የኒውክሊየሩ ማለት ነው አይነካቸውም። ከገንዘብና ከዓለም አቀፍ እውቅና ጋር ከአንድ አስርት ዓመት ወይም ሁለት አስርት ዓመት በኋላ አንድ ብቻ ሳይሆን ሁለት፣ አምስት፣ አስር፣ አስራ አምስት ኒውክሌር ቦምቦች አምርታ የአቶሚክ ግምጃ ቤቷን ታስጨንቅ ይሆናል ኢራን ተብሎ ይታመናል። ይሄ እንዳይሆን ሊያግዳት የሚችለው ማዕቀብና ዓለም አቀፍ መገለል በማክሰኞ የቪየና ምርኮ እስራኤል እንዳለችው ተወስኗል። ኢራን ትልቅ ናት፣ በጣም በመልክዓ ምድር ማለት ነው። ከአራት ጀርመን በላይ ናት። የሜዲትራኒያንን ጠርዝ ይዛ የተዘረጋችው ትንሿ ቋንጣ መሬት እስራኤል ለኢራን ፈጽሞም አካላዊ ምጥጥን የላትም። የጥንቱ ጎልያድና ዳዊት ማለት ናቸው። ስለዚህም ጎልያድን እጁን ወደ ኒውክሌር ሲዘረጋ ዝም ብዬ አላየውም ወይሱ ወይኔ ብላለች። ብዙዎች ራሳቸው የቀድሞው የኢራቅ የአሜሪካ ኃይሎች ዋና አዛዥና የሲአይኤ ዲሬክተር የነበሩት ዴቪድ ፔትሪያስ ጭምር የእስራኤል አየር ኃይል በሺዎች ኪሎ ሜትሮች ርቀት ላይ ወደምትገኘውና አራት ጀርመን በሚሆን መልክዓ ምድር ላይ ተንሰራፍታ የኒውክሌር ማብለያ ተቋሞቿን እንደ ድመት አይነ ምድር በየተራራው ግርጌ ስር የቀበረች ኢራንን ኢላማዎች ለመድረስም ለማውደምም ትበቃለች ብለው አያምኑም። የታላትና 30 ሺህ ፓውንድ የሚመዝን እንደ ረደ መሬት የላዩን ወደ ውስጥ የውስጡን ወደ ላይ የሚገለባብጥ ጭራቅ ቦምብ ይላሉ። 30 ሺህ ፓውንድ 10 ሺህ ኪሎ ግራም እንደማለት ነው። አንዱ 10 ሺህ ኪሎ ግራም የሚመዝን ቦምብ አሜሪካ አላት። ይህ አይነቱ ቦምብ ቢኖራትስ ይህን ያህል ግዙፍ ቦምብ ጭኖ ይህን የሚያህል አገር ቂጥ ጉዞ አቋርጦ ቦምቡን ጥሎ ወደ መጣበት የሚመለስ ምን አውሮፕላን አላትና ይላሉ።
እስራኤልን ከውስጥ የሚያውቁ የሚሉት ደግሞ ይቺ አገር ዙሪያ ገባዋ በደቦ የወረራት ጊዜ ያንን ግዙፍ ጦርነት በስድስት ቀናት ዕድሜ ለማሸነፍ እንደ ጀብዱ የገባችበት ሳይሆን ተገዳ ነው። የኢራቁን አምባገነን የሳዳም ሁሴንን ኦሲራክ ኒውክሌር ማብሪያ መሃል ባግዳድ ውስጥ በስምንት ኤፍ 16 ጦር ጀቶች አውድማና ወደ አንድ ማንኪያ አመድ ለውጣ የመምጣት ተገዳ እንጂ ለጀብዱ ፍለጋ ያደረገችው አይደለም ይላሉ። ያኔ ስምንቱን ኤፍ 16ቶች በከባቢ ጠላት አገሮች ሰማይ የስርቆሽ አብረራ ደርሳና አውድማ ትመለስ እንጂ ማን ይሄ ሊሆን ይችላል ብሎ ያኔ ገምቷል ይላሉ። ደግሞስ ኤፍ 16 የጦር ጀት ያን ያህል ርቀት ሄዶ አጥቅቶ ለመምጣት የሚያስፈልገው የነዳጅ ሸክሙ ብቻ መሳሪያ የመታጠቅ አቅሙን ይነሳዋል ብለው የሚያስቡ ሁሉ ያ እንዴት ሊሆን እንደሚችል በወቅቱ አልተናገሩም ነበረ ይላሉ። የእስራኤል ጦርና የስለላ ክንዷ ሞሳድ ፍጹም አይደሉም። ከሽፎባቸው ያውቃል ይላሉ እነዚህ ሰዎች። ገና ኦባማና ኢራን የማክሰኞ ስምምነት ከሚፈርስ ደመና ይታረስ እንዳሉት ሁሉ ለእስራኤል ጦርና ሞሳድ የኢራንን የኒውክሌር ቦምብ ባለቤትነት ተቀብሎ ወይም እየተቆጣጠሩ ለመኖር ፈጽሞ ዝግጁ አይደለችም። ደመና ይታረስ በራሱ አስቸጋሪ መሆኑ ሳያንስ የኢራን ቦምብ መያዝ ሺአዊ ቦምብ ካለ ያለ ጥርጥር ነገ ሱናዊ ቦምብ ሪያድ ውስጥ ይወለዳል። ሁለቱም ቦምቦች ለእስራኤል መቅሰፍት ናቸው። መካከለኛው ምስራቅም የኒውክሌር ቦምብ ኳሶች የጠረጴዛ ቴኒስ መጫወቻ ጠረጴዛ ይሆናል። ስለዚህ የኢራንን የኒውክሌር ቦምብ ህልም ወደ ቅዠት መለወጥ ለእስራኤል ጦር ኃይልና ሞሳድ መተኪያ የሌለው የህልውና ግዳጅ ነው። የአያቶላዎቹ መዳፍ የኒውክሌር ምላጭ አይጨብጥ ዘንድ እስራኤል ብቻዋን የምትሰነዝረው መቁረጫ ምት ለማንም የሚመስል ባይመስልም አሁን ስጋቱ ስጋችንን መንካት ሲጀምር ግን ጉዳዩ ሌላ ይሆናል ይላሉ የቀድሞው የእስራኤል የሞሳድ ኃላፊ ሜር ዮጋን። የእስራኤል መከላከያ ሚኒስትር ሞሸ ያሎን ግን የራሳቸውን አተያይ ምዕራቡ ዓለም ለአያቶላዎች የተማረከበት ቀን በተባለው ባለፈው ማክሰኞ በግልጽ ተናግረውታል። ለንግግራቸው ያጣቀሱት ጥንታዊ የራባዮች የጽሑፍ ስብስብ የሆነውን ታልሙዲክ ውስጥ ያገኙትን ብሂል በመጥቀስ ነው። ታልሙድ ውስጥ ለጻድቃን ሥራዎች ሌሎች ይታዘዙለታል ይላል። የኢራን በር ለቢሊዮን ዶላሮችና ምዕራባዊ ተጽዕኖ ወለል ብሎ መከፈቱ እያደር የእስላማዊ አብዮትን ውሃ ልክ እምሽክ አድርጎ እየሸረሸረ የሚያፈራርስ አሲድ ሊሆን ይችላል። ይህ ከሆነ ደግሞ አንደበታቸው እሳት የሚተፉ ሙላዎች እየተዳፈኑና ለዘብተኛና አብረን እንኑር የሚሉ ኃይሎች እየጎመሩ ሊመጡ ይችላሉ። ይህም ኢራንን የእስራኤልን የህልውና ስጋት የመሆን ነዲዳዊነትን እና የቦምብ ፍላጎት ቅዠቷን በራሱ ያመክነዋል። ቪየና ምርኮ ነው የምትለው እስራኤል ውሎ አድሮ ለእስራኤል የሆነ መፍትሄ የሚያመጣም ሊሆን ይችላል፣ ያልታሰበ ማለት ነው። ነገር ግን ደግሞ ተቃራኒው እውነት ሊሆን ይችላል። ከአፋቸው እሳት የሚተፉ ሙላዎች የኒውክሌር ቦምብ እሳት የሚወነጭፉ ለመሆን ኃይልና ብርታት እያገኙ ይመጣሉ። ለዚህም መከላከያ ሚኒስትር ያሎን ከራባዮቻቸው ጥንታዊ የጽሑፍ ስብስቦች ውስጥ ይጠቅሳሉ። ምናልባት በዚህ ጉዳይ ላይ አሜሪካ ከእስራኤል ጎን ተሰልፋ አተኩስ ይሆናል። እናም ያሎን እንዲህ አሉ፣ እኔ ለራሴ ካልሆንኩ ለእኔ ማን ይሆናል? ያለውን አባባላቸው የተመሳጠረ ሆኖ እንዳይቀር
ለግንዛቤና ለመረዳት በቀለለ ሁኔታም ደግመውታል። ራሳችንን በራሳችን ኃይል ብቻ እንዴት መታደግ እንደምንችል እናውቃለን። ይህ አዋዜ ነው። ይህ አዋዜ ነው። ባለፈው ማክሰኞ ዕለት ባራክ ሁሴን ኦባማ የዩናይትድ ስቴትስ አሜሪካ ፕሬዚደንት የኢራንን የኒውክሌር ቦምብ ሩጫ ለአንድ ለአስር ዓመት ያክል የሚያድህና ጫንቋን ያጎበጠውን ማዕቀብ የሚያነሳ ስምምነት አስደርገዋል። ሰላም ሰራው ሲሉም አውጀዋል። በመካከለኛው ምስራቅ ከሪያድ እስከ ቴላቪቭ የህልውና አደጋ የጋረጠችው ሺያ ኢራን በበኩሏ እውነትም ታሪክ ተሰራ ብላ ጨፍራለች። ውሎ አድሮ የኮሰመነ ካዝናዋን በመቶ ቢሊዮኖች የሚቆጠር ማዕቀብ እስረኛ ረብጣ ዶላር ሲያረሰርሰው በአታዊ ጀርባውን በብረት ሰንሰለት እየገረፈ እንዳለው ወዮልሽ ሶሪያ፣ ወዮልሽ ሊባኖስ፣ ወዮልሽ ሪያድ፣ ወዮልሽ ሰንዓ፣ ወዮልሽ ባህሬን፣ ወዮልሽ ኢየሩሳሌም። ኢራን በሁሉም ቦታ ትኖራለች። በማክሰኞ ኦባማ ሰጠ ስምምነት ኢራን ከታሪካዊ የሽብር አዝማች ጠንቀኛ ሀገር ወደ ክልሉ አንቱና ጉምቱ የተባለች አድራጊ ፈጣሪ ክልላዊ ኃይል ትቀየራለች። ኢራን እስራኤልን የምታውክበት ሁለት ግንባሮች አሏት፤ በደቡብ ሐማስ፣ በሰሜን ሄዝቦላ። ነዳጇን ገበያ ላይ በማትረፍረፍ ገንዘብ ማፈስ ስትጀምር እነዚህ ኃይሎች የማይታጠቁት መሳሪያ አይኖርም። እስራኤልን መነሸር የተፋፋመ የዕለት እንጀራቸው ይሆናል ይላሉ ተመልካቾች። ስለዚህ እስራኤል ምን እያሰበቸውን? በእርግጥ ስምምነቱ የኢራንን የኒውክሌር ህልመኛነት ለጥቂት ዓመታት የንፉቅቅ ያስኬደው ይሆናል። ምክንያቱም ዩራኒየም የማበልጸግ ደረጃዋ በእጅጉ ይቀነሳል። የተከማቸ ለጦር መሳሪያ ዝግጁ ሊሆን ወይም ደግሞ ለበቂ ፓውንድ የሚመዝን እንደ ረደ መሬት የላዩን ወደ ውስጥ የውስጡን ወደ ላይ የሚገለባብጥ ጭራቅ ቦምብ ይላሉ። 30,000 ፓውንድ 10,000 ኪሎ ግራም እንደማለት ነው። አንዱ 10,000 ኪሎ ግራም የሚመዝን ቦምብ አሜሪካ አላት። ይህ አይነቱ ቦምብ ቢኖራትስ ይህን ያህል ግዙፍ ቦምብ ጭኖ ይህን የሚያህል አገር ቂጥ ጉዞ አቋርጦ ቦምቡን ጥሎ ወደ መጣበት የሚመለስ ምን አውሮፕላን አላትና ይላሉ። እስራኤልን ከውስጥ የሚያውቁ የሚሉት ደግሞ ይህች አገር ዙሪያ ገባዋ በደቦ የወረራት ጊዜ ያንን ግዙፍ ጦርነት በስድስት ቀናት ዕድሜ ለማሸነፍ እንደ ጀብዱ የገባችበት ሳይሆን ተገዳ ነው። የኢራቁን አምባገነን የሳዳም ሁሴንን ኦሲራክ ኒውክሌር ማብሪያ መሀል ባግዳድ ውስጥ በስምንት ኤፍ 16 ጥቃት የተቃረበ ማንኛውም የዩራኒየም ክምችት ይወድማል። እንደዚሁም የዓለም አቀፉ የአቶሚክ ኤነርጂ ኃይል መርማሪዎች በተለያየ ጊዜ ኢራን ውስጥ እየገቡና እየወጡ ፍተሻ ያደርጋሉ። በዘላቂነት ግን ቦምቡን እንዳታገኝ አያግዳትም። ምክንያቱም ሰላማዊ የኒውክሊየር ምርምር ስራዋን አላግድም፣ መሰረተ ልማቶቹን በሙሉ የኒውክሊየር ማለት ነው አይነካቸውም። ከገንዘብና ከዓለም አቀፍ እውቅና ጋር ከአንድ አስርት ዓመት ወይም ሁለት አስርት ዓመት በኋላ አንድ ብቻ ሳይሆን 2, 5, 10, 15 ኒውክሌር ቦምቦች አምርታ የአቶሚክ ግምጃ ቤቷን ታስጨንቅ ይሆናል ኢራን ተብሎ ይታመናል። ይሄ እንዳይሆን ሊያግዳት የሚችለው ማዕቀብና ዓለም አቀፍ መገለል በማክሰኞ የቪየና ምርኮ እስራኤል እንዳለችው ተወስኗል። ኢራን ትልቅ ናት፣ በጣም በመልክዓ ምድር ማለት ነው። ከአራት ጀርመን በላይ ናት።
የሜዲትራኒያንን ጠርዝ ይዛ የተዘረጋችው ትንሿ ቋንጣ መሬት እስራኤል ለኢራን ፈጽሞም አካላዊ ምጥጥን የላትም። የጥንቱ ጎልያድና ዳዊት ማለት ናቸው። ስለዚህም ጎልያድን እጁን ወደ ኒክሌር ሲዘረጋ ዝም ብዬ አላየውም ወይሱ ወይኔ ብላለች። ብዙዎች ራሳቸው የቀድሞው የኢራቅ የአሜሪካ ኃይሎች ዋና አዛዥና የሲአይኤ ዲሬክተር የነበሩት ዴቪድ ፔትሪያስ ጭምር የእስራኤል አየር ኃይል በሺዎች ኪሎ ሜትሮች ርቀት ላይ ወደምትገኘውና አራት ጀርመን በሚሆን መልክዓ ምድር ላይ ተንሰራፍታ የኒውክሌር ማብለያ ተቋሞቿን እንደ ድመት አይነ ምድር በየተራራው ግርጌ ስር የቀበረች ኢራንን ኢላማዎች ለመድረስም ለማውደምም ትበቃለች ብለው አያምኑም። የታላትና 30